ሰው ውይይት ካላደረገ መግባባት አይችልም፣ መነጋገር አይችልም። ለችግሩም መነጋገር አለብን ነው፣ ለመፍትሄውም መነጋገር አለብን ነው። በእውነቱ እንደዚህ አይነት ስራ የተጀመረው በብፁዕ አቡነ አብርሃም የጠቅላይ ቤተ ክህነት ዋና ስራ አስኪያጅ ነው። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የተለያዩ መምሪያዎች አሉ፣ የተለያዩ አገልግሎቶች አሉ። ለምን ይመነኩሳል? ከመነኮሰስ በኋላ አላማው ምንድን ነው? አተገባበሩ ምንድን ነው? ምንኩስና ትላንት፣ ዛሬ፣ ነገ እና ፍልሰት። ብዙዎች ከአንዱ ገዳም ወደ አንዱ ገዳም ይፈልሳሉ። ብዙ መነኮሳትን፣ ብዙ መናንያንን፣ ብዙ አብነት ትምህርት ቤትን ማስተዳደር የሚችሉ ነበሩ። ነገር ግን ጠላቶች ቀስ ብለው የኢትዮጵያ ገዳማት ወደ ድህነት እንዲገቡ፣ ወደ ልመና እንዲገቡ፣ እንዲበታተኑ፣ እንዳይገባቡ በጠላት አሰራር ድህነት ላይ እንደወደቁ በየገዳማቱ እንግዲህ ወደ 35,000 የሚጠጉ ገዳማት አሉ በኢትዮጵያ ውስጥ። የዚህ የእጽዋት የደን ባለቤት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ገዳማት እንደሆኑ በተጨባጭ በማስረጃ የቀረበ ነው። አለመግባባት፣ አንድ አይነት መታወቂያ አለመኖር፣ አንዱ ከአንዱ ገዳም ሲሄድ መሸኛ አለመኖር፣ አንዱ ጋር በጥብጦ ደግሞ ሌላው ጋር ለመበጥበጥ መሄድ። ይህ የእማማ ሚዲያ ነው። ራዕያችን የተዋህዶ ሃይማኖታችንን ማስፋፋት፣ ቤተ ክርስቲያናችንንም መጠበቅ ነው። ሰላም ጤና ይስጥልኝ። የተከበራችሁ የእማማ ሚዲያ አድማጭ ተመልካቾቻችን እንደምን ቆያችሁ? የጥያቄዎቻችሁ መልሶች የተሰኘውን መርሃ ግብራችንን ይዘን ቀርበናል። ባለፈው ሳምንት ሰኔ 4 እና 5 የአበምኔቶችና የመምኔቶች አጠቃላይ ጉባኤ ተደርጎ እንዳለፈ የሚታወቅ ነው። በዚህ ጉባኤ ላይ ደግሞ ሊቀ ትጉሃን መምህር ገብረ መስቀል ኃይለ መስቀል ከዛ ጋር በተያያዘ ተሳትፎ አድርገው ቆይተው ነበረ። የነበረው ጉባኤ ምን ይመስላል፣ አላማውስ ምንድን ነው የሚለውን ሀሳብ አንስተን ጥቂት ቆይታ ከእናንተ ጋር የምናደርግ ይሆናል። አብራችሁ እንድትቆዩ በአክብሮት እንጋብዛለን። ሊቀ ትጉሃን መምህር ገብረ መስቀል ኃይለ መስቀል በቅድሚያ እንግዲህ ለጥያቄዎቻችን መልሶች ባዘጋጀ ነው መርሃ ግብር ላይ ተገኝተው ሀሳብ አስተያየቶችን ለመስጠት ፈቃደኛ ስለሆኑ በተመልካቾቻችን ስም እንዲሁም በእማማ ሚዲያ ስም ከልብ እናመሰግናለን። እንኳን ደህና ቆያችሁኝ። እንደምን ሰነበታችሁ? እግዚአብሔር ይመስገን፣ እኔ ደህና ነኝ። መልካም። ባለፈው ሰኔ 4 እና 5 የገዳማት አመምኔቶችና መምኔቶች አጠቃላይ ጉባኤ ተደርጎ ነበር። የተለያዩ ውይይቶች፣ ሀሳቦች ተነስተው ነበር። በቅድሚያ ወደ ሀሳቡ ከመሄዳችን በፊት የጉባኤው አላማ ምንድን ነው የሚለውን እንመልከት። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አምላካችን መድኃኒታችን ኢየሱስ ክርስቶስ ሰምተን ለመዳን ጸልየን ለመሰማት እንዲያበቃን የአምላካችን ቅዱስ ፈቃዱ ይሁን። በጣም ጥሩ ነው። እንግዲህ በኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን የገዳማት መምሪያ ይህንን በመላው ኢትዮጵያ የሚገኙ ገዳማት አበምኔትና መምኔቶች ተሰባስበው የ3 ቀን ኮርስ እንዲወስዱ፣ ስልጠና እንዲወስዱ፣ ከዛ ተመልሰው ደግሞ በገዳም ላሉት እንዲያሰለጥኗቸው፣ እንዲመክሯቸው ለማድረግ
የታሰበ ነው። እንግዲህ የተለቁ ዓላማ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የተለያዩ መምሪያዎች አሉ፣ የተለያዩ አገልግሎቶች አሉ። ስለዚህ በመጀመሪያ የጥቅምት 2016 የሰበካ ጉባኤ ምክክር ነው የተደረገው። በዚህ ምክክር ላይ ብዙ ጥያቄዎች ቀርበዋል። የጋራ ውይይት ነበረ። እንደ ሰበካ ጉባኤ ያለቆች፣ የጸሐፊዎች፣ የሰበካ ምክትል ሊቀመንበሮች እነዚህ በግሩፕ ሆነው ምንድነው ችግሩ፣ በቤተ ክርስቲያን ላይ ምንድነው ችግሩ፣ መፍትሄውስ ምንድነው በሚል ጥሩ ውይይት ተደርጎ ነበረ ማለት ነው። ከዛ ቀጥሎ እንግዲህ ባለፈው የተደረገው ደግሞ የአብነት መምህራን ስብሰባ ነው የተደረገው። የአብነት መምህራን ሊቃውንቱ ተሰብስበው ደግሞ ይሄንኑ በቤተ ክርስቲያን ላይ ችግሩ ምንድነው፣ መፍትሄውስ የሚለውን በእውነቱ እንደዚህ አይነት ስራ የተጀመረው በብፁዕ አቡነ አብርሃም የጠቅላይ ቤተ ክህነት ዋና ስራ አስኪያጅ ነው። የተለያዩ ሊቃውንት ሀሳባቸውን እንዲገልጡ የተደረገው በእሳቸው አመራር ነው። እዛው አብረው ተገኝተው ማለት ነው። እና አሁን ደግሞ ሶስተኛው ዙር በዚህ አመት ሶስተኛው ዙር እንግዲህ በዚህ በግንቦት ውስጥ የገዳማት መምሪያ ነው። በየገዳማቱ እንግዲህ ወደ 35,000 የሚጠጉ ገዳማት አሉ በኢትዮጵያ ውስጥ። ስለዚህ እነዚህ ገዳማት ዋና ዋና የሚፈለጉ አንኳር ጉዳዮች መግለጫ እንዲሰጥባቸው፣ አንኳር ጉዳዮቹ ችግሮቹ እንዲገለጡ፣ ከዛ በኋላ ደግሞ በዚህ ላይ መፍትሄ እንዲሰጥባቸው፣ በየደረጃው መፍትሄ እንዲሰጥባቸው ለማድረግ የታለመ ዓላማ ነው። እንግዲህ የመጀመሪያው ቅድም እንደተናገርኩት የሰበካ ጉባኤ ስብሰባ ነው። ቀጥሎ የሊቃውንት የአብነት መምህራን ጉባኤ ነው። ቀጥሎ በሶስተኛ ደረጃ ደግሞ መነኮሳት ስብሰባ ነው። ሌላው ደግሞ አሁን እንግዲህ በአራተኛ የሚቀጥለው ደግሞ የሰባካያነ ወንጌል ነው። እሱም ዝግጅት ላይ ነው ያለው። በአራተኛ ደረጃ የሰባካያነ ወንጌል ጉባኤ ስብሰባ ይደረጋል ማለት ነው። ሰው ውይይት ካላደረገ መግባባት አይችልም፣ መነጋገር አይችልም። ለችግሩም መነጋገር አለብን ነው፣ ለመፍትሄው መነጋገር አለብን ነው። ቅዱስ አባታችን ብፁዕ ወቅዱስ አቡነ ማትያስ ፓትርያርክ በተገኙበት፣ የጠቅላይ ቤተ ክህነት ዋና ስራ አስኪያጅ በተገኙበት፣ እንዲሁም የየመምሪያው ኃላፊዎች በተገኙበት ውይይት ተደርጎ፣ ንግግር ተደርጎ፣ ስብሰባ ተደርጎ መግባባት፣ መነጋገር፣ ችግሩንም መፍትሄውን ሁሉንም በስብሰባ እንፍታውን። ይሄ ዋነኛ ዓላማው ነው።
መልካም አላማዎቹን በዚሁ ከተመለከተን ዘንዳ ወደ ቀጣዩ ጥያቄያችን ስናመራ ወደ 20 ነጥብ ያዘ የአቋም መግለጫ አንስተው ነበርና ከተነሱትስ ነጥቦች መካከል በዋነኝነት ለአበምኔቶቹም መመምኔቶቹም ለገዳማውያኑ በአጠቃላይ ይጠቅማሉ ተብለው የታሰቡ ተፈጻሚነታቸው እንዴት መሆን አለበት የሚለውን እንመልከት። ጥሩ ነው። ዋናው ወደ ዝላይ ከመደረሱ በፊት ብዙ ጉዳዮች አሉ፣ ብዙ መልክቶች አሉ፣ ብዙ ውይይቶች አሉ፣ ብዙ ንግግሮች አሉ። እንግዲህ በስልጣና ደረጃ በኮርስ ደረጃ ወደ 4 ፕሮግራሞች ቀርበዋል። እነዚህም ወደፊት በዝርዝር እንመጣበታለን። ለአሁኑ ግን ለምሳሌ የመጀመሪያው በስላሴ መንፈሳዊ ኮሌጅ መምህር ያቀረበው ስለ ዶግማ ነው። ዶግማችን ከየት ወዴት በሚለው ማወቅ ያለብን አባጭር ጊዜም ቢሆን ስለ ዶግማ ስለ ሃይማኖት በደንብ ያየንበትና የተረዳንበት ነው የመጀመሪያው ማለት ነው። ሁለተኛው ደግሞ በምስካየ መድኃኔዓለም አባት በዶክተር መምህር ጴጥሮስ ያቀረበው ደግሞ ምንኩስና ትላንት ዛሬ ነገ እና ፍልሰት ብዙዎች ከአንዱ ገዳም ወደ አንዱ ገዳም ይፈልሳሉ። ለምን? ትላንትና ምንኩስና ምን ይመስል እንደነበረ፣ ዛሬ ደግሞ ምንኩስና ምን ይመስላል፣ ነገ ደግሞ ምንኩስና ምን ይመስላል የሚለውን በደንብ ያየንበት የተረዳንበት ነው። ከዛ ሶስተኛው ደግሞ በባህረ ጥበባት የቀረበው ነው። እሳቸው ደግሞ በምንኩስና ሆኖ የምንኩስና አተገባበር ነው። አተገባበሩ እንዴት ነው? ሰው ሲመነኩስ ለምን ይመነኩሳል? ከመነኮሰስ በኋላ አላማው ምንድን ነው? አተገባበሩ ምንድን ነው በሚል በጥሩ ሁኔታ ያሳዩበት ነው። ከሁሉም ከብሉይ ኪዳን ከአዲስ ኪዳን አውጣተው ያሳዩበት ነው። ልዩም መልእክት ያለው ነው። ሁሉም ደግሞ ራሱን የሚፈትሽበት የሚያይበት ነው። እንግዲህ አራተኛው በመምህር ዳንኤል የቀረበ ነው። እሱ ደግሞ የሚያስረዳን ምንድን ነው? ጠላት በኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን ገዳማት ላይ ምን አይነት ስራ እንደሰሩ ነው። ስለዚህ ምን አይነት ስራ በምን አይነት ጥበብ በምን አይነት ዘዴ ተጠቅመው የኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን ገዳማት ራሳቸውን የቻሉ ከልመና የወጡ አምራቾች እንዲሁም ከራሳቸው አልፈው ሌላውን የሚረዱ በእርሻ፣ በእርባታ፣ በአትክልት፣ በተለያየ ነገር እጅግ ብዙ መነኮሳትን፣ ብዙ መናንያንን፣ ብዙ አብነት ትምህርት ቤትን ማስተዳደር የሚችሉ ነበሩ። ነገር ግን ጠላቶች ቀስ ብለው የኢትዮጵያ
ገዳማት ወደ ድህነት እንዲገቡ ወደ ልመና እንዲገቡ እንዲበታተኑ እንዳይገባቡ በጠላት አሰራር ድህነት ላይ እንደወደቁ በጠቅላላው የውጭውና የውስጡ የጠላት አሰራር ምን አይነት ሂደት እንደሆነ የሚያመለክት ነበር። እና ይሄ እንግዲህ ነዝ አጭር ጊዜ ነው፣ ግን በአጭር ጊዜ ሆኖ ግን መልከታው ጥሩ ነበር። ጊዜው አጠረ። ነዝ ሁሉ አሁን የተናገርኳቸው ጊዜ ያስፈልጋቸዋል፣ ግንዛቤ ያስፈልጋቸዋል። አጫጭር ኮርሶች ቢሆኑ ግን መልከታዎቹ በጣም አስፈላጊ ሆኑ መልከቶች ናቸው። ስለዚህ የመግባባት የግንዛቤ ማስጨበጫው እና ውይይቱ በዚህ ላይ ነበረ። ሌላው እንግዲህ የመጨረሻው አምስተኛ ሆኖ የቀረበው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ልማት ኮሚሽን ነው። እሱም በደን ልማት ላይ የተመለከተ ነው። በፊት የነበሩት ደኖች ዛሬ ያሉት ነገም ደግሞ ምን እንደሚሆን የሚያመለክት ነው። የዚህ የእጽዋት የደን ባለቤት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ገዳማት እንደሆኑ በተጨባጭ በማስረጃ የቀረበ ነው። አሁን ደግሞ ደኖቹ እየተመነጠሩ መሬቱ እየተራቆተ ችግር ላይ እንዴት እንደወደቁ የሚያመለክት ነው። ስለዚህ በአጠቃላይ የስልጠናው የኮርሱ አቀራረብ ለሰው በሚገባ ለግንዛቤ ማስጨበጫ ብቁ የሆነ አሰልጣኞቹም ደግሞ የተመረጡት በየአንዳንዱ ርዕስ ላይ ተሰጥቷቸው በዛ ላይ በቂ ጥናት አድርገው ማስረጃ ይዘው አንብበው አጣቅሰው ያቀረቡት ነው። ስለዚህ ከዚህ የተነሳ በተሳታፊው በመነኮሳቱ ጥያቄዎች ቀርበዋል፣ ማብራሪያ ተሰጥቷል። እንግዲህ በዚህ ስብሰባው ላይ ደግሞ ወደ 6 የሚሆኑ ቃለ ጉባኤ ያዥዎች አሉ፣ አርቃቂዎች አሉ። ጥያቄውንም መልሱንም ማብራሪያውንም ያለውን ችግር ከየገዳማቱ የተነሱ ችግሮች አሉ። ብዙ በርካታ ችግሮች ተነስተዋል። በርካታ በሴቶች ገዳም ምን አይነት ችግር አለ? በወንዶች ገዳም ምን አይነት ችግር አለ? ያለባበስ ችግር፣ የአቋም ችግር፣ የፍልሰት ችግር፣ የጽናት ማነስ፣ አለመግባባት፣ አንድ አይነት መታወቂያ አለመኖር፣ አንዱ ከአንዱ ገዳም ሲሄድ መሸኛ አለመኖር፣ አንዱ ጋር በጥብጦ ደግሞ ሌላው ጋር ለመበጥበጥ መሄድ፣ እንደዚህ የሚዘረፉ የሚሰረቁ ቅርሶች፣ በርካታ ችግሮች ከእያንዳንዱ ገዳማት ውስጥ በርካታ ችግሮች ተነስተዋል። ለነዚህ መፍትሄ ይሆናል፣ ለነዚህ መግለጫ ይሆናል። ቅዱስ ሲኖዶስ ውሳኔ ይሰጥባቸዋል በማለት ወደ 20 ነጥብ የአቋም መግለጫ በመጨረሻ ላይ ተሰጥቶ ቅዱስ ፓትርያርኩ በተገኙበት ጠቅላይ ቤተ ክህነቱና ስራ አስኪያጅ ብፁዕ አቡነ አብርሃም በተገኙበት እንግዲህ ተቀብለውናል። በከዚያ
እንግዲህ ለውይይት ለቅዱስ ሲኖዶስ ውይይት ቀርቦ አንዳንዶቹ ወደ ስራ ላይ የሚውሉበት ወደ ስራ የሚገቡበት ነገር ይፈጠራል በሚል ነው።